ከየት አባቱ እንደገባ አላውቅም። ቤት አባቱ እንደገባ ጉድ አታዳግል። በሩን ክፈትለት። ኧረ አትምተው። ክፈትለት እና በሩን አስወጣው። በሩን ከፍቶበት ይቀጠቅጧል። በሩን ዘግቶ ውሾን ይቀጠቅጠዋል። አስጨነቀው፣ ውሾን አስጨነቀው። መኪና አስገጭቶ ነበረ። መኪና አስገጭቶ በየት እንደገባ ምን አውቃለሁ። ከተገደዋሉ የእናንተ ሰው ምን የሚመጣው ምን ይታወቃል። ወጣ። ሲያሳዘን የሚያምር ውሻ ነበረ። ማሳደግ አሩማ ሊጠርግልህ ነው። እዚህ ደግሞ የውሻ ጎር የምታመጣው አበበ፣ በዚህ ነው የቀጠቀጥከው? አንተ ጨካኝ ነክ። ውጭ ሀገር ብትሆን ትታሰር ነበር። ውጭ ሀገር ብትሆን ትታሰር ነበር። እኔ እንጃ። ሮጦ አበበ ቤት ሮጦ አበበ ቤት ገባ። ቤታችንን ካላስከበር ዋን አብሮ አደረሰ። Yeah.
ይቺ ትቀርባል። Let's go.